የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ደህንነት ሊያውኩ ይችላሉ የሚላቸውን ባይተዋር እንቅስቃሴዎች በመለየትና ተግባሩንም ለመከላከል ከጸጥታ አካላት ጋር በጎ ፈቃደኞችን በማቀናጀት እየሰራ ይገኛል። የዚሁ ቅንጅት ማሳያ በሆነው የንፋስ ስልክ ላፍቶ ክፍለ ከተማ ላይ በጎ ፈቃደኞችን በ65 ክላስተር በማዋቀር በሁለት ዙር ከ23,000 በላይ የሰላም ሰራዊት መገንባት መቻሉን በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ርስቱ ታመነ ተናግረዋል። እንደ ንፋስ ስልክ ላፍቶ ክፍለ ከተማ 65 ክላስተር ነው ያለው። ይሄም ዋናው ትልቁ ዓላማ በወቅቱ በነበረው የጸጥታ ችግር አካባቢውን ፖሊስ ብቻም ሳይሆን ህብረተሰቡ ራሱ መጠበቅ አለበት። ይሄ ካልሆነ በስተቀር በፖሊስ ብቻ ውጤታማ ላንሆን እንችላለን ከሚል አንጻር ከክፍለ ከተማ አስተዳደር ጭምር ከህብረተሰብ ተሳትፎ ከሰላምና ጸጥታ ጋር በመሆን በቅንጅት የሁለት ዙር አድርገን ከ23,000 በላይ ህብረተሰብ ለማሰልጠን ችለናል። ከጸጥታ አካሉ ጋር በቅንጅት የሚሰሩ በጎ ፈቃደኞችም ከዚህ ቀደም ንጥቂያና ዘረፋ በአካባቢው ላይ ይስተዋል እንደነበር አስታውሰው ስልጠና ወስደው ወደ ተግባር ከገቡ በኋላ ቀደም ሲል ይገጥሙ የነበሩ ችግሮች መቀረፍ እንደቻሉ ይናገራሉ። ስልጠና ወስደናል። መጀመሪያ አካባቢያችንን መጠበቅ እንዳለብን ማህበረሰብ አቀፍ ፖሊስ ባወያየን ወረዳውም በጋራ ሆነው ባወያዩን መሰረት ራሳችንን ጠብቀን አካባቢያችንም ልናስከብር ችለናል። የሴቶችን ቦርሳ መንጠቅ፣ ሞባይል ስልኮችን መንጠቅ፣ እነዚህ ጨለማ ተገን አድርገው ሴቶችን የመድፈር ሙከራ የሚያደርጉ ነበሩ ከዚህ በፊት። አሁን የአደረጃጀት ስመጣ አጠቃላይ የወንጀል ስጋቱ ቀንሷል። አካባቢ ሲጠበቅ ሰላም ይሆናል። አካባቢ ሰላም ሲሆን ሀገርም ሰላም ይሆናል። ምክንያቱም ከአካባቢ ነው ወደ ሀገር የሚሄደው። ያው ህብረተሰቡም ይጠቀማል፣ እኔም እጠቀማለሁ። እኔም ስገባም ያለምንም እንትን ያለምንም ፍርሃት ያለምንም ወንጀል ስጋት ወደ አካባቢ እንድገባ በሰላም እንድገባ በሰላም እንድወጣ ይሆናለሁ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8ና 9 በምሽቱ ፈረቃ ተዘዋውረን ለመቃኘት እንደሞከርነው የአካባቢው ነዋሪዎች ከጸጥታ ኃይሉ ጋር በመቀናጀት የአካባቢያቸውን ሰላም እየጠበቁ እንደሚገኙ ነው በስፍራው ተገኝተን ለማረጋገጥ የቻልነው። የሰላም ሰራዊት ተገንብቶ ወደ ስራ ከተገባ ወዲህ የወንጀል መጠኑ ቀንሷል ያሉት ኮማንደር ርስቱ ይህን በጎ ጅምር በሁሉም ወረዳዎች ተግባራዊ ለማድረግ ይሰራል ብለዋል። የ2014 የስድስት ወር አፈጻጸም ስንገመግም ወንጀል የመቀነሱ ሁኔታዎች አሉ። በተለይ ከባድ ወንጀል ላይ ምናልባት የቤት ለቤት ወንጀሎች ካልሆኑ በስተቀር መስመር ላይ ሲፈጸሙ የነበሩ ቅሚያዎች፣ መኪና እቃ ስርቆቶች የመቀነሱ ሁኔታዎች ውጤት ያየንበት ሁኔታ ነው የነበረውና አሁን በስራ ላይ ያለውን እያንቀሳቀስ ያለንበት ሁኔታ ነው ያለው። ይህን ሁለቱን ወረዳ ለሳምፕል ነው ለማየት ሞክር ነው። ሁሉም ወረዳ ላይ በዚህ አይነት እንቅስቃሴ እያደረጉ ስለሆነ ቀጣይም በዚሁ መቀጠል እንዳለብን ነው የምናያለው። የከተማዋ ነዋሪ የአካባቢውን ሰላም አስተማማኝ ለማድረግ ከጸጥታ አካላት ጋር የሚያደርገውን ቅንጅታዊ አሰራር አጠናክሮ እንዲቀጥል ጥሪ ቀርቧል።